Terasi Dayanski, Terkwami Basihati, Terakyuj, Terjujukna, Anayans, Ka. ናንሲ ማካሊስተርና ማይክል ሂሊያርድ በብስክሌቶቻቸው ላይ ሆነው ሲሽቀዳደሙ እንደ ጥጃ ሲፈነጥዙ ወደ ሪቨር ቢች ደርሰው ሲዝናኑና ፎቶ ሲነሱ አሉ። ማይክል ሂሊያርድ ቀለበት በጠርሙስ አንገት የማስቀባ ጨዋታ ተጫውቶ ያገኘውን የአንገት ጌጥ በናንሲ ማካሊስተር አንገት ላይ አጠለቀላት። እንዲህ በደስታ ሲዋኙ አሉት ሁለት ወጣቶች በሁለት ሳምንት ውስጥ የሚፈጸመውን ጋብቻቸውን ይያለሙ። ናንሲ ከማይክል የተበረከተላትን የአንገት ጌጥ አንድ ድንጋይ ስር ቀብረዋለች። ቃል ክፍል 3 እንሆ። ድንጋዩ ወደ ቦታው ተመለሰ። መቁጠሪያ መሰሉ ጌጥ ተቀበረ። ከዚያም መቁጠሪያው የተቀበረበትን ቦታ እየተመለከተች ይህ ያንገት ጌጥ በቃል ኪዳን የመተሳሰራች ቋሚ ምስክር ነው። ይህ ምስክር ይህ ድንጋይ ይህ ወደብና እነዚህ አድባር መሳይ ዛፎች በዚህ ቦታ ላይ ከኖሩ ድረስ ይኖራል። ተስማማል? ተስማማለሁ ግን አለ ፈገግ እያለ ግን ፍቅራችን የጀማሪ ፍቅር አይሆንም? ምን ኖር አለበት? ከፍቅር ሁሉ የጀማሪ ፍቅር ንጹህ ፍቅር መሆኑን አታውቅ? ስለዚህ እንዲህ አይነት ፍቅር ሲያጋጥም በደንብ መያዝ፣ መንከባከብ፣ መጠለያ ማበጀት አለብህ። ልክነሽ፣ በጣም ልክነሽ ፍቅሬ። አሁን ፍቅራችን እዚህ ቦታ ላይ መጠለያ ይኖረዋል አለ ማይክል ደስ ይላለው። አሁን በዚህ ቋሚ ምስክር ፊት እኔ ላንተ አንተ ለኔ ቃል ኪዳን እንገባለን። እኔ ናንሲ ማካሊስተር እዚህ የማይሞተው ድንጋይ ስር ካረፉት መካከል እያንዳንዷን መቁጠሪያ በሕይወቴ ያለው ላረሳ ቃል እገባለሁ። እነዚህ መቁጠሪያዎች የፍቅራችን የመተሳሰራችን ምልክት እንደሆኑ ላረሳ ቃል እገባለሁ አለችና ቀና ብላ አሁን ደግሞ ያንተ ተራ ነው አለች። እኔ ማይክል ሂሊያርድም የመጣው ቢመጣ የሆነው ቢሆን እነዚህን መቁጠሪያዎች ምስክር በማድረግ ካንቺ ሌላ ላላስብ ቃል እገባለሁ። ቃል ኪዳን ነው አለ። በቃል ኪዳን ተሳሰሩ። በደስታ ፈነደቁ። የደስታ ሳቅ ሳቁ። ያን ያህል የሚያስቅ የሚያስፈነድቅ ምን ነገር አጋጠማቸው? ወጣት ናቸው። ፍቅር የያዛቸው አፍላ ወጣት መሆናቸው ውብ ፍቅርን መላበሳቸው ደስታ ለኩስባቸው። ይህ ደስታ አሳቃቸው፣ አስፈነደቃቸው። ያን ዕለት በዚህ ሁኔታ ቀኑን በደስታ አሳለፉት። ሲወዳደሩ፣ ሲደናነቁ፣ ሲፈነጥዙ፣ በመጨረሻ አንዳቸው አንዳቸውን ሳይዘነጉ ሌላ ላያስቡ በቃል ኪዳን ተሳሰሩ። ቃል ኪዳናቸውን በደስታ ሳቅ አሳረጉ። ይህ ሁሉ ከሆነ በኋላ ማይክል አሁን ወደ ቤታችን እንድንመለስ ትፈልጊያለሽ ሲል ጠየቃት። ራሷን ባውንታ ነቀነቀች። ቀስ እያሉ ብስክሌቶቻቸውን ወደ አቆሙበት ቦታ አመሩ። በቀጥታ ወደ ውስጥ ወደ ናንሲ መኖሪያ ቤት አመሩ። እዚያ እንደገቡ ማይክል የደስታ ስሜት ተሰማው። ለማይክል ሌላው ሁሉ ዝም ብሎ ቤት ነው። ይቺ የናንሲ መኖሪያ ግን ማረፊያው ነች። የናንሲ መኖሪያ ምቹ በሆኑ የቤት እቃዎች የተደራጀች በመሆኑ አይደለም። እጅግ ሰፊ ሆና እንደ ልብ ልታዝናናው በመቻሏም አይደለም። ናንሲ ሰፊ መኖሪያ ቤትም ሆነ ምቹ የቤት እቃ ሊኖራት አይችልም። ሆኖም ሰላም በእቃ አይነት ወይንም በቤት ስፋት አይገኝም። ሰላም በዚህ ሁኔታ ቢገኝ ኖሮ እጅግ ሰፊ የሆነው የእናቱ መኖሪያ ይሆን ነበር ለማይክል ሰላምና ረፍትን የሚሰጠው።
ያ ያደገበት ቤት ለሱ ምንም አልነበረም። የናንሲ ጠባብ ቤትና በውስጧ ያሉት ትናንሽ ቃዎች ግን ከላይ እንደተገለጠው ሰላምና ረፍት ይሰጡታል። ናንሲ ሳአሊናትና ውበትን የሚያደንቅ አይናላት። ይህ ስለሆነ ከሰፋፊና ግዙፍ ውድ የእናቱ መኖሪያ ቤት እቃዎች ይልቅ የናንሲ የቤት እቃዎች ያስደስቱታል። ግድግዳው የተቀባው ቀለም፣ የወለሉ ምንጣፎች ለማይክል ደስታ ይሰጡታል። በዚህ ሁሉ ላይ ናንሲ በሕይወት ተከባ የምትኖር ፍጡር ናት። የተጀመሩትም ሆኑ ያለቁ ስዕሎቿ ለሱ ሕያው ናቸው። በመጀመሪያ በኤግዚቢሽኑ አዳራሽ ውስጥ ሲያያቸው ያየባቸው ሕያውነት ይበልጥ እውን እየሆነ ሄዶ ነበር። በዚህ ሁሉ ላይ በእናቱ ግዙፍ አዳራሾችም ውስጥ ሆነ የትም ቦታ የማያገኘው እንደ ልቡ ሆኖ እየተዝናና የሚያጣጥመው ያ የቀለም ሽታ ለሱ ኢየሱስ ያህል ነበር። እዚህ ቤት ሲሆን ምን ያህል ደስ እንደሚለኝ ታውቂያለሽ ናንሲ? አውቃለሁ አለችና ዞር ብላ በናፍቆት ተመለከተችው። ከዚያም ቤቷን በፍቅር እየቃኘች እኔም እንደዚህ ቤት ደስ የሚለኝ ቦታ የለም። ለመሆኑ ከተጋባን በኋላ እንዴት ነው የምናደርገው? ቀላል ነው። እነዚህን ውብ ነገሮች ጥርግ አድርገን እንወስዳለን። ኒውዮርክ ውስጥ ሽክ ያለ አፓርታማ እንከራያለን። እቃዎቹ ሲገቡ ቤቱ እንደዚሁ ደስ ይለናል። አይመስልሽም? እንዲህ እያለ በቤት ውስጥ ያሉትን ውብ ነገሮች ሲቃኝ ድንገት አይኑ አንድ ነገር ላይ አረፈ። እንዴ፣ ያ ምንድን ነው? አለ ወደ ሸራ መወጠሪያ ትሮኖሷ እያመለከተ። አዲስ ስዕል ነው? ብድግ ብሎ ወደ አትሮኖሱ እየሄደ፣ መቼ ነው የሰራሽው የጀመርሽው? ስዕሉ ገና ጅምር ቢሆንም የመሳብ ምስጢራዊ ኃይሉ የሚከሰትበት ደረጃ ላይ ደርሷል። ስዕሉ የገጸ ምድርን ምስል የያዘ ሲሆን የተፈጠረው ገጸ ምስልም ዛፎች የሚገኙበት አንድ ሜዳን ያሳያል። ማይክል ወደ ስዕሉ ተጠጋ። በዚህ ጊዜ ሌላ ነገር አጋጠመው። በስዕሉ ውስጥ ከሚገኙ ዛፎች በአንደኛው ላይ የተደበቀ ልጅ አየ። የልጁ እግሮች ተንጠልጥለው እሱም ላለመውደቅ ሽምቅቅ ብሎ ታየው። ስዕሉን በተመስጦ ሲመለከት ከቆየ በኋላ ወደ ልጁ እያመለከተ፣ ስዕሉ ተስሎ ሲያበቃ ልጁ እንዲህ እንዳለ ይታያል? ማለት የዛፍ ቅጠልም ሆነ ቅርንጫፍ አይሸፍነው? ሲል ጠየቃት። እንዲህ እንዳለ ማለት አይቻልም። ሆኖም በሆነ መንገድ ልጁ መኖሩ አይቀርም አለችው። ቀጥላም እንዴት ነው ወደድከ? ስትል ጠየቀችው እንጂ እንደወደደው እንዳደነቀው ከፊቱ ላይ አንብባለች። ስዕሎቿን እንደሱ የሚወዳቸው ሰው አጋጥሟት አያውቅም። ሐሳቧን እንደሱ የሚረዳላት ሰው የለም። ወደድከው ወይ? አፈቀርኩት እንጂ ነው። አትጠራጠሪ። እንግዲያውስ ይህ ስዕል የግልህ ነው። ለሰርግ ዕለት የማበረክትልህ ስጦታ ነው። ተስማምቻለሁ። የሰርግ ወሬ ብታነሺ አለና ሰዓቱን አየ። አሁን መሄድ አለብኝ። ምንድን ነው እሱ? የግድ ዛሬ መሄድ አለብኝ ማለት ነው? አዎ መሄድ አለብኝ። ከምሽቱ አንድ ሰዓት ኒውዮርክ ብደርስ፣ እንደ በረራው ትራፊክ ሁኔታ ቤት አንድ ሰዓት ተኩል ብደርስ፣ ማሪዮንን አነጋግሬ የሰርጋችንን ጉዳይ አዘጋጅቼ ከጨረስኩ በኋላ ወደዚህ ለመመለስ ቢያንስ የመጨረሻዋን አውሮፕላን አገኛለሁ። ተመልሼ እዚሁ ነው ማድረው። ገብተው አለች። ሆኖም ለምን እንደሆነ አትወቅ እንጂ የዚያን ዕለት አካሄዱ በምንም መንገድ ደስ አላላትም። የሆነ ነገር ቅር ይላታል። ባይሄድ የሚል ሐሳብ ይሰማታል። ሁሉም ነገር እንዲሳካ እመኛለሁ። አትጠራጥሪ፣ ይሳካል። ሆኖም ራሱ የተናገረውን እንደማይተማመንበት ሁለቱም ያውቃሉ። ማሪዮንን ያውቋታል። ተቃቅፈው ለረጅም ጊዜ ቆዩ። ከዚያም ተሰናብቷት ሊወጣ ሲዘጋጅ እንግዲህ ይቅና አለችው። ናንሲ በጣም ወድሻለሁ ሲል መለሰላት፣ ሄደ። ለረጅም ጊዜ ብቻዋን ቁጭ ብላ በባዛሩ ላይ የተነሱትን ፎቶግራፍ ተመለከተች። ማይክል ሂሊያርድና ናንሲ ማካሊስተር አይደለም፣ ሬት በትለርና ስካለርት ኦሃራ። እነዚህ ሁለቱ ዘላለም በፍቅር ሲነሱ ይኖራሉ። ማይክና ናንሲ የሬትንና የስካለርትን ልብስ ለብሰው ሲታዩ የዚህ አለባበስ ዘመኑ አልፏልና ትንሽ ሞኝ አስመስሏቸዋል። ሆኖም ደስ ብሏቸዋል። ዋናው ደስታ ነው። አዎ ፍቅር ደስታ ነው። ምነው ማሪዮን ሂሊያርድ ይህን መገንዘብ ብትችል።
ሞኝነትና ደስታ እንደሚለያዩ ብታውቅ የተለያየ ሰው ነው እንጂ ሞኝ እንደሌለ ቢገባት ደስታ ግን ደስታ ነው። ምን ነው ማሪዮን በሐሳብና በኑሮ መካከል ያለውን ልዩነት ብታውቅ። ናንሲ ብቻዋን በሐሳብ የመመገቢያ ቤቱ ጠረጴዛ እንደ አንድ ጸጥተኛ ሐይቅ ተንጣሏል። ያብረቀርቃል፣ ከዳር እስከ ዳር ያብረቀርቃል እንዳልን ከወደ አንድ ወገን የሆነ ነገር አርፎበታል። ይለያል ማለት እንጂ ውበቱን ይቀንሳል ማለት አይደለም። እጅግ ውብ በሆነ የኪነ ጥበብ ሥራ የተጌጠው የጠረጴዛ ልብስ፣ በሱ ላይ ያረፈው በሰማያዊና በወርቃማ ቀለም ያጌጠ ሳህንና በአጠገቡ የተቀመጠው የቡና ዕቃዎችን የያዘ ሰርቪስ፣ ሁሉም ውበት ናቸው። ከነዚህ አጠገብ የመጥሪያ ደወል ይታያል። ይህም ደወል ከንጹህ ብር የተሰራ ነው። ማሪዮን ሂሊያርድ ብቻዋን ተቀምጣለች። ሲጋራዋን ለኩሳ ጭሱን ስባ ወደ ውጭ ካስወጣች በኋላ በረጅሙ ተነፈሰች። በጣም እንደ ደከማት ይታወቅባታል። እሁድ ሲባል ሁልጊዜም ቢሆን ለእሷ አድካሚ ቀን ነው። አንዳንድ ጊዜ ከሥራ ቀኖች ይልቅ እሁድ ሥራ ይበዛብኛል ብላ ታስባለች። እሁድ ለእሷ ሥራ የበዛበት አድካሚ ቀን ነው። ለሚደርሷት ደብዳቤዎች መልስ መስጠት አለባት። የቤተሰቡን አስተዳደር የምትከታተለውም ራሷ ናት። ለቅመም ስንት ወጣ፣ ምን ያህል ስጋ ተገዛ፣ የቤት መወልወያ ስም ወዘተ፣ ሁሉን መቆጣጠር አለባት። ይህን ደግሞ በሌላ ቀን ልታከናውነው አትችልም። ማሪዮን የኮተር ሂሊያርድ ሥራ አስኪያጅ ናት። ኮተር ሂሊያርድ ደግሞ ከአንድ መንግሥት የሚስተካከል ግዙፍ የአርክቴክቸር ድርጅት ነው። የቤቱን አያያዝ እሁድ እሁድ ነው የምትቆጣጠረው። ሥራው አሰልቺና አድካሚ ነው። እንኳን ዛሬ ባለቤቷ ሞቶ የእሱን ሥራ ደረባ በምትሠራበት ጊዜ፣ ያኔም ሥራዋ ይኸው የቤት አስተዳደር በነበረበት ጊዜም ቢሆን የቤት ለቤት ሥራ ለማሪዮን አሰልቺ ነበር። ሆኖም ሥራ ሥራ ነው፣ ኃላፊነት ኃላፊነት ነው። ስለዚህም ማሪዮን ሥራዋን ትሠራለች፣ ዛሬም ያኔም። ብቻ ያኔ ማሪዮን አንድ ደስታ ነበራት። ያኔ ማንም ማን ሳይሻማት ማይክልን ታቅፈው ታጫውተው ነበር። ማንም ማን ሳይሻማት ማይክልን ይዛ ሽር ሽር ትሄድ ነበር። ከማይክል ጋር ታሳልፎ የነበረውን ጊዜ ስታስታውስ እትዝታ ውስጥ ተነክራ ሳታስበው ዐይኗን እንቅልፍ እንደያዛት አድርጋ ጨፈነች። ያ ደስ የሚል ጊዜ ነበር። እነዚያ እሁዶች ልዩ ነበሩ። ያለፈ ጊዜ ተመልሶ የማይመጣ ዛሬም ማይክልን ትወደዋለች። ዛሬም ሁሉን ነገር የምታስበው ለማይክል ነው። የወንዱንም የሴቱንም ሥራ አጣምራ የምትሠራው ከሰኞ እስከ ሰኞ ያለ እረፍት የምትደክመው ለማይክል ነው። ደግሞም ልፋቷ ከንቱ አይደለም። ይኸውና ይህን ግዙፍ ድርጅት እንደ ሰፋ እንደ ተንሰራፋ እንዲደርሰው አድርጋለች። ከዚህ የበለጠ ቅርስ፣ ከዚህ የላቀ ውርስ ከየት ሊመጣ ይችላል? ድንገት ትዝ አላት። በሁለት ዓመቱ ድክ ድክ ሲል ያ ረዥም ዘመን ማይክል ታያት። ሕፃኑ ማይክል ውስጧ በትዝታው በራ። እንዴት ውብ ሆነሻል፣ አምረሻል እማዬ። ይህን ድምፅ ስትሰማ በቅጽበት ዐይኗን ገለጠች። ስታስበው የነበረው ማይክል ልጇን ባላሰበችው ጊዜ እፊቷ ቆሞ ስታየው ዐይኗን ማመን አቃታት። ሆኖም እውነት ነውና ነገሩ አስደነቃት። ተነስታ ልክ እንደ ሕፃንነቱ አቅፋ ልትሰማው ፈለገች። ግን አስፈላጊ አይደለም፣ የዚያ ዐይነቱ ስሜታዊ ነገር አጉል ልቡን ያለሰልሰዋል ስትል አሰበች። ስለዚህም ስሜቷን አምቃ ቀዝቀዝ ባለ አነጋገር ስትገባ እንዴት ሳልሰማ ቀረው በል ስትል ጠየቀችው። ቁልፍ አለኝ አይደል? በእሱ ነው የተጠቀምኩት። ልቀመጥ እችላለሁ? መጠርጠሩስ? የሚበላ ነገር ያስፈልግሃል? ሚካኤል ረጋ ብሎ ሄደና ጠረጴዛው ላይ የተቀመጠውን ሳህን ጎንበስ ብሎ እያየና ሳህኑ ላይ የቀረውን ምግብ የሚመረምር እየመሰለ አሃ ምንድን ነበር የተበላው? ቸኮላት ነው ሲል እናቱን ጠየቀ። ማሪዮን ይህን ስታይ ደስ አላት። ሆኖም ደስታዋን መገረም በመሰለ ሳገታችው። በልቧ ግን አንዳንዴ ልጅ ይመስለኛል፣ ደግሞም ልጅ ነው። አሁን የጠየቀው የልጅ ጥያቄ ነው እኮ ስትል አሰበች። የበላችውን ምግብ ነገረችውና እንዲመጣለት ይፈልግ እንደሆነ ከጠየቀችው በኋላ ከፈለክ ይምጣል፣
ማንንም ማስቸግራለሁ ብለህ አታስብ። ማቲስ አሁንም ማድ ቤት ነው ያለችው። ምናልባት የቀረውን እየጎራረሰች ይሆናል ብሎ ሳቀ። ይህን እውነት ሊሆን የሚችል ቀልድ ስትሰማ ማሪዮን ሳቃለች እና የመጥሪያ ደወሏን አንቃጨለች። አፍታ ሳትቆይ ማቲስ መጣች። ጥቁር በወርቃማ ሐር የተዘመዘመ ልብስ ለብሳ ፊቷ በፈገግታ ተበርግዶ፣ ማቲስ ሁሌም ስትጠራ እንዲሆና ነው የምትቀርበው። ዕድሜ ልኳን ሀብታሞችን ስታገለግል በመኖሯ የሚያስደስታቸውን ነገሮች አሳምራ ታውቃለች። አቤት እመቤቴ አለች ማቲስ። ማቲስ ለሚስተር ሂሊያርድ ቡና አምጪለት እስኪ አለችና ወደ ማይክል ዞራ፣ የሚበላሽ ነገር ምን ይሆንልህ እኔ ውድ ስትል ጠየቀችው። ራሱን በአሉታ እየነቀነቀ ቡና ቡና ብቻ ይበቃል። እሺ እመቤቴ አለች ማቲስ። ማሪዮን ምንም መልስ አልሰጠችም። ይህን ለቅጽበት ያህል በማይክል አእምሮ ውስጥ ጥያቄ ያመጣበት። ይህ ጥያቄ ደግሞ ድንገት የተፈጠረ አልነበረም። ይህን ያህል ጊዜ አብሯት ሲኖር እናቱ አንድም ቀን ለአሽከሮችና ለቤት አገልግሎች እሰይ ወይም አበጀህ ወይም ሌላ ይህን የመሰለ የምስጋና ቃል ስትናገር ሰምቷት አያውቅም። ለምንድን ነው እንዲህ የምታደርገው ይላል። ምናልባት በእሷ ቤት አገልጋይ ሁሉ ገና ሲፈጠር እሷን ሊያገለግል እንደ ተፈጠረ አድርጋ ስለምትቆጥር ይሆን? ይህንና ይህን የመሳሰሉ ጥያቄዎች መጡበት። ከዚያም ምናልባትም ይልና መልስ ሊሰጥ ይሞክራል። ስለ አስተዳደጓ የሰማውን፣ ስለ አናኗሯ ያየውን ማሰብ ይሞክራል። ማሪዮን ሂሊያርድ የተወለደችው እጅግ ሀብታም ከሆነ ቤተሰብ ነው። ስለዚህ ከተወለደችበት ጊዜ ጀምሮ በአካባቢዋ አሽከሮችንና አገልጋዮችን ስታይ ነው ያደገችው። ምንም እንኳን ገና በሦስት ዓመቷ እናቷና ታላቅ ወንድሟ በመኪና አደጋ ቢሞቱባትና ብቸኛ ሕፃን ያደገች ቢመስል፣ ማሪዮን ግን ብትወድቅ በሚያነሱ ብታለቅስ በሚያባብሉ አገልጋዮች ተከባ ነው ያደገችው። የወንድሟ መሞትም ጉዳት ሊባል አይችልም። ቢኖር የኮተር የአርክቴክቸር ድርጅት ወራሽ እሱ ነበር የሚሆነው። የእሱ መሞት ግን የዚህ ግዙፍ ድርጅት ብቸኛ ወራሽ ለመሆን አበቃት። ዛሬም ቢሆን በጸሐፊዎችና በአማካሪዎች ተከባ ሲያዘጠዝጡላት ነው የምትታየው። ስለዚህ አንድ ሰው ለፈጸመው ግልጋሎት ምን ብላ በምን መንገድ ጥቅሙን ተገንዝባ ምስጋና ልትሰጥ ትችላለች? ትምህርቱስ ኮሌጅ እንዴት ነው? አለች እናቱ ከሐሳቡ እያናጠበችው። ለአምላክ ምስጋና የደረሰውና ልንገላገለው ነው። ሁለት ሳምንት ያህል በቃ። ይገባኛል። መቼም የምታኮራ ልጅ ነው። የዶክትሬት ዲግሪን ማግኘት የሚያስከብርህ ነገር ነው። በተለይ በአርክቴክቸር መሆኑ በጣም ያኮራኛል፣ የልብ ልብም ይሰጠኛል። ምስጋናውን ሲሰማ ልክ እንደ ልጅነቱ ደስታና ሀፍረት የተቀላቀለበት ስሜት ተሰማው። ቤን አብሪስ ደህና ነው? ደህና ነው አለ ከእፍረቱ ለመውጣት እየሞከረ። ደግ። በዚህ ሳምንት ውስጥ ልናነጋግረው እንሞክራለን። ስለ ሥራ ጉዳይ ማለት ነው። ያው እስካሁን አልተነገረውም አይደል? አለች ማሪዮን። ጉዳዩ ምስጢር ሆኖ ይቆይ በማለቱ ማይክልን በልቧ ገና ልጅ ነው እንጂ ሥራውን እናቴ ፈቅዳልሃለች ማለት እየቻለ ድንገት መንገሩ ጥቅሙ ምንድን ነው እንድትለው አድርጓታል። አልሰማም፣ ማንም አልነገረው አለ ማይክል። አዎ ሳይሰማ መቆየቱ ጥሩ ነው አለች። ደግሞም የያዝንለት ቦታም እኮ በቀላሉ የሚታይ አይደለም። ትልቅ ቦታ ነው። ለሱ ችሎታ ያ ቦታ አይበዛበትም። ያ እንዲሆን ተስፋ አደርጋለሁ። ድንገት አየት አድርጋው፣ አንተስ እንዴት ነው? ተዘጋጅተሃል? በነገራችን ላይ ቢሮ ተዘጋጅቶ ወደ ማለቁ ነው። ስለ ቢሮ ሲያስብ አይኖቹ በደስታ ሲያንጸባርቁ ይታዩ ነበር። ቢሮውን አይቶታል፣ ወዶታል። አሰራሩ ድሮ የአባቱ ቢሮ የነበረውን ሲመስል የውስጥ ድርጅቱ መቀመጫው፣ ጠረጴዛውና የመሳሰለው ሁሉ ከለንደን የመጣ ነው። ራሷ እናትየው ናት ባለፈው ለእረፍት ሄዳ በነበረበት ጊዜ አሰርታ ያመጣችው። እኔ ዝግጁ ነኝ፣ ቢሮ ማለቁ ደግሞ ጥሩ ነው
ብቻ የውስጡን ዝግጅት በሚመለከት አንዳንድ ነገሮች አሉ። በመጀመሪያ ግድግዳውን ቀለም ሊየው ብዬ ነው። ምንም መጨነቅ አያሻ። ግድግዳው ላይ ስለሚሰቀሉ ስዕሎችና ስለሌላውም እኔ ራሴ አስቤበት አዘጋጅቼዋለሁ አለች ማሪዮን። እሱም ይህንኑ አድርጓል። ናንሲ ንድፎቹን መራርጣለት የሚሆኑትን ለይቶ አስቀምጧል። ናንሲ ትዝ ስትለው ማሪዮን ደግሞ ስለ ግድግዳው ንድፎች ዝግጅት ስትነግረው ደርሶ ደሙ ልውጥ አለ። ይህ እንደሆነ እናትየውም ወዲያው ገባት። ማዬ አለ አጠገቧ እየተቀመጠና በረዥሙ የመከፋት ትንፋሽ እየተነፈሰ። በዚህ ጊዜ ማቲስ ቡናውን ይዛለት ገባች። ቡናውን ስታቀርብለት አመሰግናለሁ ማቲስ አለ ማይክል። ምን አድርጌ ሚስተር ሂሊያርድ አለች ማቲስ በጣም ደስ ተሰኝታ። ማይክልን ትወደዋለች። ሁኔታው ሁሉ ሰብአዊነት የተቀላቀለበት ነው እንጂ እንደ ጌታ አይደለም አለች እንጂ። ሌላ የሚያስፈልግ ነገር አለ ሜቲ አለች ማቲስ በምታውቅበት ትህትና። ምንም አያስፈልግም። እንዲያውም ማይክ ቡናህን ያዝና ቤተ መጻሕፍታችን ብንገባ ይሻላል አለች ማሪዮን። እሺ ብሎ ወደ ቤተ መጻሕፍት ገቡ። ቤተ መጻሕፍት ውስጥ ከአራቱ ማዕዘን ግድግዳዎች ሁለቱ በመጻሕፍት ግጥም ብለው ሞልተዋል። በአንድ ወገን ምድጃ ሲኖር፣ አንደኛው ግድግዳ ግን የአባቱን ስዕል ይዟል። ከሌሎቹ የአባቱ ምስሎች ሁሉ ማይክል ይህን ምስል ይወደዋል። አባቱን ቅረቡኝ ቅረቡኝ የሚል ሆኖ የሚያየው እዚህ ምስል ላይ ብቻ ነው። ስለዚህ በልጅነቱ ወደዚህ ክፍል እየገባ አባቱን ሊቀርብና ድምፁን አሰምቶ ሊያናግረው ይሞክር ነበር። አንድ ቀን ይህን ሲያደርግ እናቱ ደረሰችበት። ከምስል ጋር መነጋገር የማይሆን ነገር ነው፣ ቂል ያስመስልሃል አለችው። ሆኖም ከጥቂት ጊዜ በኋላ እዚህ ስዕል ስር ተንበርክካ ሽቅ ብዬ የተመለከተችው ስታለቅስ እሱም በተራው አይተዋታል። እምቹ ወንበሯ ላይ ፊቷን ወደ ምድጃው አድርጋ ተቀምጣ በወጋገኑ ሲያያት ቆንጆ ሆና ታየችው። ዕድሜ እየዳመነ ሲሄድ ቁንጅናዋ እየደበዘዘ ሄዷል። ማሪዮን ሂሊያርድ የሞላላት ሴት ወይዘሮ ናት። እሱ እንኳን ሲያውቃት ምን ያህል ውብ ነበረች። እንደ በጋ ሰማይ የጠራ ሰማያዊ ቀለም የነበራቸው ዓይኖቿ ዛሬ ወደ ግራጫነት እየተለወጡ ነው፣ ደርሶ ክረምት የገባ ይመስል። አንዴ ልክ የማይክልን ጸጉር ይመስል የነበረው ነጣ ያለ ወርቃማ ጸጉሯ ዛሬ ግራጫ ሆኗል። ዛሬ ዕድሜና ሥራ ሁሉንም ቀስ በቀስ እየወሰዱባትና እየቀሟት በመሄድ ላይ ናቸው። የዛሬ 25ና 26 ዓመት እንዴት ታምር ነበር! ፎቶግራፎቿን አይቷል። እሱ የተወለደው የዛሬ 24 ዓመት ነው፣ ልክ በ33 ዓመቷ። ድንገት ስትመጣ አንድ ነገር ልትነግረኝ የመጣ እንደሆነ የገባ ይመስሎኛል። ያጋጠመ ችግር አለ ማይክ? አለችና ከሐሳቡ መለሰችው። እሷም ራሷ ስታስብ ነበር። ምን ሆኖ ይሆን? አንዷ አረገዘችበት ይሆን? ወይስ መኪና ተጋጨበት? ወይስ በመኪና ሰው ገጭቶ ገደለ? ይህን የመሳሰሉ ጥያቄዎች። እርግጥ ችግር የለውም እሱ ደህና ይሁን እንጂ ሁሉም ነገር መፍትሄ ያገኛል። እሷ እያለች ችግር ሊያስጨንቀው አይችልም። ችግርስ አላጋጠመኝም፣ ግን አንድ ልንመካከርበት የምፈልገው ነገር አለ። ልንመካከርበት ማለቱ ደስ አላለውም። ልንገርሽ ማለት ነበረበት። ተሳሳትኩ አለ በሐሳቡ። ካሰብኩበት በኋላ አለ እንግዲህ ሁለታችንም የልባችንን መነጋገር ይኖርብናል። እንደ አባባል እኮ አብዛኛውን ጊዜ ከልብ የማንነጋገር ነው ያስመሰልከው። ነው አሁንም ቢሆን አሉ አንዳንድ ነገሮች እኔም የልቤን የማልነግርሽ አንቺም የልብሽን የማትነግሪኝ። ስለ ናንሲ የልባችንን በልባችን እንጂ የልባችንን አውጥተን ተነጋግረን አናውቅም። አይደለም ማየ? ናንሲ አልከኝ? አለች። ድምጿ ባዶ ነበር፣ ንቀቷን ግን ሰምቶታል። ብድግ ብለ በጥፊ አልሳት የሚል ስሜት ተናነቀው። አዎ ናንሲ ማካሊስተር ጓደኛዬ። ትዝ አለችኝ አለችና ስኒና ማንኪያ እያጫወተች ትንሽ ዝም ካለች በኋላ ታዲያ ስለ ናንሲ የልባችንን ያልተነጋገርነው መቼ ነው ስትል ጠየቀች። ምን ጊዜም አንድም ቀን የልባችንን ተነጋግረን አናውቅም። አንቺ ሁልጊዜ ናንሲ እንደሌለች እንዳልተፈጠረች ለማድረግ ስትሞክሪ አይሻለሁ። እኔ ደግሞ ስለ ናንሲ እንዳልነግርሽ ድንገት እንዳትበሳጭ እያልኩ እሰጋለሁ። ስለዚህ ተነጋግረን አናውቅም። አሁን ግን ግድ መነጋገር አለብን። ናንሲን ለማግባት ወስኛለሁ። በዚህ በ15 ቀን ውስጥ ጋብቻችንን እንፈጽማለን አለና በኃይል ተነፈሰ። ወደ ኋላው ተረጠጠና ተቀመጠ። ነገሩ እንዲያ ነው አለች ማሪዮን ቀዝቀዝ ብላ። ገባኝ። ግን ምነው ተጣደፋችሁ? ምን ተፈጠረ? አረገዘች ወይስ እርግዝና? አላረገዘችም። እድለኛ ነኝ አትለኝም? ግን እንዲያ ካልሆነ ለምንድን ነው የምትጋቡት?
ማለት ለምንድን ነው ጋብቻው በድንገት በዚህ በ15 ቀን ውስጥ መፈጸም አለበት ብላችሁ ወሰናችሁት? ምክንያቱም ያኔ ትምርቴን እጨርሳለሁ። ምክንያቱም ያኔ ወደ ኒውዮርክ መመለሴና እዚህ መኖሬ ስለሆነ መጋባታችን አስፈልጊ ስለሆነ። አስፈልጊ ስትል ለማን? አለች ማሪዮን እንደበረዶ በሚቀሰቀስ ድምጽ። ያ ድምጿ ማንንም ሰው ተስፋ ሊያስቆርጥ ይችላል። ለኛ ስለሚያስፈልግ ለሁላችን። ለኔ ግን አስፈልጊ አይደለም። ጋብቻችሁ አያስፈልገኝም። አለች ትንሽ ለስለስ ያለች በመምሰል እንዲህ ስትል ቀጠለች። በነገራችን ላይ ከዚህ በፊት የፎርደን ማዕከል ስንሰራ ድርጅታችን ምን ያህል ትርፍ እንዳገኘ ታውቃለህ። ያንን ማዕከል ያሰሩት ሰዎች በሽፋንም ቢሆን የሚሳተፉበት አንድ የሕክምና ማዕከል ሳን ፍራንሲስኮ ውስጥ ለማሰራት ኮንትራቱን ወስደን ጨርሰናል። ለዚህ ስራ ሌላ ሰው የለኝም። እምነቴ ሁሉ የጣልኩት በአንተ ላይ ነው። ስለዚህ አትችልም። ለሚስት ጊዜ ያለህ አይመስለኝም። ሚስት በኋላ ሰርተህ ጠንከር ካልክ በኋላ ታገባለህ። እውነቱን ለመናገር ማንም ትሁን ማን እንዲህ ተሻኩል እንድታገባ አልፈልግም። እንድትቆይ ይፈልጋለሁ። ግን እኮ እማዬ፣ ናንሲ ስራ የምትከለክል ሳትሆን የምትረዳይ ልጅ ናት። ለሁላችንም ትልቅ ስጦታ ናት እኮ። ትሆን ይሆናል፣ ምናልባትም ደህና ስጦታ። ለመሆኑ ግን የሚፈጠረውን አጉል ወሬ አስበሃል? የምን አጉል ወሬ? ማንነቷን አውቀሃል? ስለ አስተዳደጓስ ነግራለች? ማን እንደሆነ ስትይ ምን ማለትሽ ነው? ታገሰኝና ሁሉን ነገር ግልጽ አደርግልሃለሁ። ይህን ብላ የቡና ሲኒዋን አስቀምጣ ተነሳችና ከጽህፈት ጠረጴዛዋ ኪስ አንድ ፋይል አውጥታ ሰጠችው። ምንድን ነው ይሄ ደግሞ? ሪፖርት ነው። አንብባ። ማንነቷን ማለት የሰዓሊዋን ጓደኛህን ማንነት አጥንቶ የሚነግረኝ ሰው በግል ቀጥሬ ያገኘሁት ሪፖርት ነው። ይህንን አይቼ ካወቅኳት በኋላ ነገር ሁሉ የማይሆን መሆኑ ገባኝ። ቁጭ በል እባክህ። እናም ማንበብ ራስ ተረዳ። አልተቀመጠም፣ እንደ ቆመ ማንበብ ቀጠለ። ሪፖርቱ ስለ ናንሲ ማካሊስተር ወላጆች ይናገራል። ቃል የረዥም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ የሚደመጥ ሲሆን ማለዳ 12 ሰዓት ከ20 ላይ ደግሞ በድጋሚ ይቀርባል። ቃል ክፍል 3 በዚህ ተጠናቋል። አራተኛውን ክፍል ነገ ይዘንላችሁ እንመጣለን። ቃል ደራሲ ዳንኤል አስቲል፣ ተርጓሚ ባሴ ሀብቴ፣ ተራኪዎች ደረጀ ደመቀና ሃና ዮሐንስ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።